2005 ዓመተ ምህረት በአንድ የቤተሰብ አባላቶች ላይ ያልተለመደና ከዚህ ቀደም ተፈጥሮ የማያውቅ ነገር ያጋጥማቸዋል። ይሄም ነገር የዛ ቤተሰብ አባል ሆነው ከተቃራኒ ጾታ ጋር ከተሳሳሙ ወደ ውሻነት በቅጽበት የመቀየር ነበር። ታዲያ በዚህ መልኩ ዓመታቱ የተቆጠረው አሁን 2020 ላይ ደርሰዋል። ሁለቱ እህትማማቾችም ሃንሄናና ሃንዩና በመባል የሚጠሩ ሲሆን አሁን ላይ አድገውና ወጣት ሆነው ሕይወታቸውን ለመግፋት እየሞከሩ ይገኛል። ሃንሄናም ባለፉት ጊዜያቶች ውስጥ በተደጋጋሚ የተለያዩ ፍቅረኞችን ብትቀያየርም ባለባት የቤተሰብ ችግር አማካኝነት ከአንዳቸውም ጋር ልትሳሳም ባለመቻሏ በፍቅር ግንኙነቷ ዘልቃ መቆየትን አልቻለችም። በስራዋም ቢሆን በአንድ የሃይስኩል ትምህርት ቤት ውስጥ በመምህርነት የተሰማራች ሲሆን ልክ እንደሱ አስተማሪ ሆኖ በመልኩ ቆንጆ በብዙ ሴቶችም የሚፈለገው ሊቦጊውም ከተመለከተችው ጊዜ ጀምሮ ከሱ የአይን ፍቅር ሊይዛት ችሏል። ከጓደኛቸው ሶንጊ ጋርም ስለዚህ ጉዳይ መነጋገር ትጀምርና ቤተሰቦቿ ስለሚያጋጥማቸው የተለየ ምስጢር እየነገረቻት ገና በሕፃንነቷ አጎቷ ከፍቅረኛው ጋር ከተሳሳመ በኋላ ወደ ውሻ ሲቀየር እንዳየችው ትነግራታለች። እናም በዚህ ጉዳይ ላይ ምንም ያክል ስጋት ቢኖርባትም ከሊቦጊውን ጋር ግን የፍቅር ግንኙነትን ከጀመረች ደስተኛ ሆና እንደምትስመው በመናገር መቀለድንም ትጀምራለች። በተመሳሳይ መልኩ በዛ ትምህርት ቤት ውስጥ ጂንሲዮዋን የተባለ ኮስታራ በብዛት ከሰዎች ጋር የማይግባባና ቆንጆ ሆኖ ነገር ግን ጢባራም የሆነ መምህርም ይገኛል። እናም ዛሬ ማታ ላይ ለመዝናናት እነዚህ መምህራኑ ተሰብስበው አንድ ሁለት እያሉ ሞቅ ሲላቸውና እሷም በዚህ አጋጣሚ የቀድሞ ፍቅረኛዋ ከገዛ ጓደኛዋ ጋር በትዳር እንደተጣመሩ ስትመለከት ንዴቷን ለመቋቋም ከመጠን በላይ መጠጥ ጠጥታ ስትሰክርና በጓደኛዋ ግፊት ለምታፈቅረው ሰው ፍቅሯን ለመናዘዝ በመወሰን እየተንገዳገደችን ቢሆን ወደ እሱ ጋር ስታመራ እንደምትወደውም ነግራው ምላሹን እንኳን ሳሰማው በድንገት ትስመዋለች። ነገር ግን በስህተት የሳመችው የምታፈቅረውን መምህር ሳይሆን በተቃራኒው ኩራታሙን ጂንሲዮዋንን ነበር። ታዲያ የስካሯ መጠን የምትወደውን ሰው እንኳን ተመልክታ ለመለየት ከልክሏት ነበር። እናም በዚህ ምክንያት አፍራ እየሮጠች ወደ ቤቷ ስታመራና ገና ወደ ቤቷ ሳትደርስ በመንገዷ ላይ ወደ ትንሽዬና የምታምር ውሻነት ስትቀየር እናያለን። ስለተፈጠረውም ነገር ለእህቷ ለማሳወቅ ማውራት ባትችልም እንድታውቃት ጫማዋን ግን በአፏ ይዛ ወደ እሷ ጋር ጉዞዋን ስትጀምርና ከድሮ ጀምሮ ስለ ቤተሰቦቿ ሚስጥር የሚያውቀው ጓደኛዋ ስለተፈጠረው ነገር ገብቶት ከእህቷ ጋር በመሆን ወደ ቤት ይዟት ሲገቡ እናያለን። ይህም ነገር በየቀኑ የሚከሰት ሲሆን ከጠዋቱ 12 ሰዓት ላይ ወደ ሰውነት መልሳ ደግሞ ማታ ሲሆን ጠብቃ ወደ ውሻነት እየተቀየረች በዚህ መልኩ ለሶስት ወራቶች ያክል የምትቀጥል ይሆናል። እሷ ግን አሁንም ልክ እንደ አጎቷ ቀሪ ዘመኗን ውሻ ሆና የምትኖር የመሰላት ፍራቻ ውስጥ ገብታለች። ከምንም በላይ ያናደዳት ነገር ጂንሲዋንን ስትስመው የምታፈቅረው ሰው መመልከቱ ነበር። እናም በተፈጠረው ነገር በማፈር መልሳ ወደ ትምህርት ቤት አልሄድም ብላ የነበረ ቢሆንም እህቷ ግን ትላንት የሳመችውን ሰው ግዴታ መልሳ በመሳም ወደ ውሻ የምትቀየረውን ነገር ማቆም እንዳለባትና ስለዚህ ግዴታ ወደ ትምህርት ቤት መሄድ እንዳለባት በመናገር አሳምና ስትልካት እናያለን። ከአንዳንድም እንደገባች ወደ እሱ ጋር ቀጥ ብላ በማምራት ማታ ስለተፈጠረው ነገር ይቅርታ ስትጠይቀውና በስካር ስሜት ውስጥ የተፈጠረ ነገር እንደሆነ ብትነግረውም እሱ ግን ኮራ እያለ ስለተፈጠረው ነገር እሱ ያኔውኑ እንደረሳው በመናገር ሊንጠባረርባት ይሞክራል። እናም የበለጠ እየጠላችውና እየተናደደች በመምጣት ንዴቷን ግን ዋጥ አድርጋ በድጋሚ ልስመው አውቃ ይቅርታዋን እንደተቀበለ የምታረጋግጠው ማታ አብረው እየጠጡ ዘና ካሉ ብቻ እንደሆነ ትነግረዋለች። እሱ ግን እንደማይፈልግ ነግሯት በድጋሚ ትቷትና ንቋት ይሄዳል። አሁንም ድረስ ውሻ ሆኖ የቀረውንና ታሞ የእንስሳት መንከባከቢያ ሐኪም ቤት ውስጥ ሕክምና እየተደረገለት ያለውን አጎቷን ባሰበች ቁጥር ራሷን በዛ ቦታ ላይ ሆና እያሰበች እረፍት ያጣች ሲሆን ግዴታ ማሳመን እንዳለባት በመወሰን በተደጋጋሚ ባገኘችው ቁጥር እንዲዝናኑና መጠጥ እንዲጠጡ ስትገፋፋው እሱም ባይፈልግም ሲሰለቸው ግን በሀሳቧ በመስማማት ሊመሻሽ አካባቢ ባር ሄደው መጠጣት ይጀምራሉ። እቅዷ ከመጠን በላይ እንዲጠጣ በስካር ስሜት ውስጥም ሲሆን በድንገት ልስመውና ጭራሹኑ ስለማያስታውሰው በአንድ ድንጋይ ሁለት ወፍን ለመምታት አቅዳለች። ታዲያ ደቂቃዎች ሰዓታቶችን እየፈጠሩ መጥተው አንድ ሁለት እያሉ ሁለቱ ሞቅተው ሲገቡና በዚህ አጋጣሚ ለምን ሁሌም እንደሚጠላት እንደሚያስመስል ስትጠይቀው እንደማይጠላትና በተሳሳተ መንገድ እንደተረዳችው ይነግራታል።
በሚያሳዝን ሁኔታ ግን እቅዷ ከመሳካቱ በፊት ወደ ውሻነት ልትቀየር 5 ደቂቃ ብቻ ይቀራታል። በዚህ ምክንያት ሰው ያያት እንዳትቀየር ጸጥታ ለቦታ ተሄደና ደውላለት ወደዛ ቦታ እንዲመጣ ስጠይቀው እሱም ወደ ቦታው ሲመጣ ወደ ውሻነት እንደተቀየረች ወደሱ ጋር ስታመራና እሱም ከመሬቱ ላይ አንስቶ ሲስማት በቅጽበትም ወደ ሰውነት ስትቀየር ይታያል። በሚያሳዝን ሁኔታ ግን ይሄ ሁሉ ነገር በሐሳቧ ነበር። ካሰበችውም በተቃራኒው ወደ ጠራችው ቦታ ሲመጣና ውሻውና ተቀይራ ሲመለከታት በስካሯ አማካኝነት ወልፍ ሊያጠቀው የመጣ መስሎት መሬቱ ላይ እየተንፏቀቀ ሲሸሸው ይታያል። ጓደኞቿ ግን ሁኔታውን በመሸፈን ወደ ቤቷ ይዘዋት ሲሄዱና አውቀው በስልኳ ለሱም እንደሄደች እንዳይጠብቃትም የጽሑፍ መልእክት ይልኩለታል። የመጀመሪያው እቅዷ ባለመሳካቱም አዲስ እቅድን ከጓደኞቿ ጋር እያወጣች ሲሆን አውቃ የፍቅር ግንኙነት ውስጥ እንዲገቡ እንድታደርግ ከዛ በተኛበት ሰዓት ላይ እንድትስመውም ለማድረግ አቅደዋል። በሌላ በኩል እሱ ደግሞ ውሻን ስለሚፈራ ማታ በተፈጠረው ነገር ጉዳይ እሷ ተመልክተውና ንቀው ሳትሰናበተው ትታው እንደሄደች ማሰብ ጀምሯል። አስቀድማም ያኔ ከሳመችው በኋላ ይቅርታ ስትጠይቀው በስህተት ሊቦጊውን መስሏት እንደሳመችው ነግራው ስለነበር እንደምትወደው ገብቶት ማታ ስለተፈጠረው ነገርና ስለዚህ ጉዳይ ሲያናግራትና ፈሪነቱን ለሌላ ሰው ትናገራለች ብሎ በማሰብ አውቆ ከእሷ ጋር ቀረቤታውን ለመጨመር እየሞከረ ይገኛል። እናም ምክንያቶችን እየደረደረ አውቆ ከምትወደው ሰው ጋር ሊያቀራርባት ወስኗል። ታዲያ ስለዚህ ነገር ነግሯት እሷም ስትስማማና ከስራ በኋላ ለሶስት ለመጠጣት ወደ ባር እንደሄዱ ቢያቅድም ቦኪዮ ግን ቺያ የተባለች ሌላ መምህርን ይዞ ወደ ባሩ በመምጣቱ እቅዳቸው ሊሳካ አልቻለም። እናም ከቦታው ለቆ ከመሄዳቸው በፊት በድጋሚ እድሏን ለመሞከር ሁለታቸው ብቻቸውን እንዲጠጡ ስጠይቀውና እሱም እንደ ከዚህ ቀደሙ ውርደትን ላለመከናነብ በመፍራት እምቢ ሲላት በዛው ከቦኪዮ ጋር እንዴት መቀራረብ እንደምችል እንደሚመክራት በመናገር በተደጋጋሚ ስጠይቀውና እሱም የቦኪዮን ስም ሲሰማ ሲናደድባት ይታያል። እናም የዚህን ያህል ከመግባባታቸው በፊት ለምን እሷ ላይ ኮስታራ እንደሆነባት ሚስጥሩን ሊነግራት ሲል አንዲት ሴት ወደ ሊፍቱ ውሻን ይዛ ስትገባ ይመለከትና በአንድ ጊዜ መደነባበርና መፍራት ይጀምራል። ሁለቱን የሚያቀራርባቸው ነገር ቀን በቀን እየጨመረ የመጣ ይመስላል። ምክንያቱም በቀጣዩ ቀን ላይ እንኳን የትምህርት ቤታቸው አቅራቢያ ላይ ሶስት ዱርዬ የሌላ ትምህርት ቤት ተማሪዎች ሲጋራን እየጨሱና ረብሻን እየፈጠሩ ስለነበር እሷ ልታስቆማቸው ከመሃላቸው ስትገባና እነሱም ሴት በመሆኗ ንቀዋት ጾታዊ ትንኮሳዎችን ለማድረግ ሲሞክሩ እሱ ከመሃላቸው በመግባት አንድ በአንድ ለጥፋታቸው ዋጋቸውን ሲሰጥ እናያለን። ይሄም ድርጊቱ በሌሎች ሴት ተማሪዎችም ሆነ በእሷ ትኩረትን እንዲያገኝና ላደረገላት ነገር ምስጋናን እንዲያገኝ ረድቶታል። የተደበደቡ ሶስቱ ተማሪዎች ደግሞ ስለተደበደቡ በቀልን ለመመለስ እያቀዱ ሲሆን የአጋጣሚ ነገር ሆኖ ቾዩ የተባለውን የዛው ትምህርት ቤት ተማሪ ተመልክተው ጠዋት ላይ ችግሩ ሲፈጠር እሱም እዛው ቦታው ላይ ስለነበር ሊያጠቁት መዘጋጀት ይጀምራሉ። እሱ ግን በራሱ ተማምኖ ለሱፐርማርኬቷ ባለቤት ለፖሊስ እንድትደውል ነግሯት ነበር። እናም ከትንሽ ደቂቃዎች በኋላ ፖሊሶች ለአንሄና ደውለው ስለተፈጠረው ነገር በመናገር ወደዛ እንድትመጣ ያደርጓታል። እናም ከሶስቱ መካከል አንደኛውን የደበደበው ሲሆን የተደበደበው ልጅ እናት ቾይ ላይ ስለተፈጠረው ነገር ስትወቅሰውና እሱን ጥፋተኛ አድርጋ ስትጮህበት አንሄናም ለቾይ በማገዝ ጠዋት ላይ ይህ ተማሪ ረብሻን ፈጥሮ እንደነበር ስትናገርና ደብቆ ይዞት የነበረውን ፓኬት ሲጋራ ከኪሱ ውስጥ በመውጣት የራሷ ልጅ ጥፋተኛ መሆኑን አሳምና እናቱን ምንም አይነት ክስ እንዳትመሰርት ታደርጋታለች። እናም ወደ ቤቷ እየሸኛት እያለ ሰዓቱ ወደ ውሻነት የምትቀየርበት ስለነበር ተቻኩላ ትታ ወደ ቤቷ እየሮጠች ማምራት ስትጀምር ቾይም በተፈጠረው ነገር ግራ ተጋብቶ ከኋላ ኋላዋ ሲከታተላትና ጊዜዋ ስለደረሰባት ሳይሳካላት ቀርቶ ከሱ ፊት ለፊት ወደ ውሻነት ስትቀየር ያይና በድንጋጤ ራሱን ይስታል። ከጥቂት ደቂቃዎች በኋላ እንኳን ሲነቃ እዛው ቁጭ ብላ እየጠበቀችው ነበር። እናም የተፈጠረው ነገር ህልም እንዳልሆነና ሁሉንም ነገር አምኖ ለመቀበል እየሞከረ የቤቷን አድራሻ ስለማያውቀው ወደ ራሱ ቤት ይዟት ሲሄድና የምትበላውን ነገር አዘጋጅቶ ሲሰጣት እሷን ብትሆን መናገር ባችልም የራሷን ስልክ የይለፍ ቃል በመክፈት ወደ እህቷ ጋር እንዲደውል ትጠቁመዋለች። በሚያሳዝን ሁኔታ ግን አሁንም እህቷ ስለሚስጥራቸው ከሚያውቀው ከጓደኛዋ ውቴ ጋር መጠጥ ጠጥታና ሰክራ ስለነበር ቢደወልላትም ስልኩን ግን አንስታ ልታወራ አልቻለችም። በዚህም ምክንያት ምሽቱን እዚሁ ቤት ውስጥ ልታደር ተገዳለች። በቀጣዩም ቀን ጠዋት ላይ እርቃኗን ብትሆንም በብድ ልብስ ተጠቅልላ ቾይም ለእሷ ሲል
ሲል አልጋውን ለቆና መሬት ላይ ተኝቶ ታገኛለች። ከንቅልፉ ባለመንቃቱም ቀስ ብላ ልብሷን በመልበስ ከቦታው ለቃ ለመሄድ ብትሞክርም በሚያስቅ ሁኔታ በሩን ስከፍተው ከፊት ለፊቷ ጂን ሲዮዋንን ቆሞ ታገኛለች። ሁለቱም በድንጋጤና ግራ በመጋባት አይን እየተያዩ ሲሆን ወደዚህም ቦታ ሊመጣ የቻለው የቾይ አጎት ስለነበር ነው። ታዲያ ልክ እንደ መርማሪ ፖሊስ ምን እየተፈጠረ እንደነበር አፋጦ ሲጠይቃቸውና እሷ ሚስጥሯ እንዳይታወቅባት እንዳይናገር ቾይን ስትነካካው ውሸቶችንም በመፈጣጠር ምንም ያክል የሁለቱ የመኖሪያ አድራሻ ቢራራቅም ሰፈር ውስጥ ከዱርዬዎች ጋር ተጣልቶ እንደነበር እሷም በዚህ ጉዳይ ላይ እንደረዳችው በመናገር መዋሸትና ከጥርጣሬው ነፃ መውጣት ችለዋል። እናም እሱም ቢሆን ለቾይ ላደረገችው ነገር ሲያመሰግናት ከቾይ ጋር ዝምድና እንዳላቸውም ማንም እንዳያውቅና በሚስጥር እንድትይዘው ይነግራታል። ነገር ግን በዚህ ሰዓት ላይ ከሱ የአይን ፍቅር የያዛትና ቺያ የተባለችዋ ሌላኛዋ መምህር ሲነጋገሩ ከርቀት ተመልክታ ገና በጠዋቱ በመገናኘታቸው የሆነ ነገር እንዳላቸው መጠራጠር ጀምራለች። እህቷን ብትሆን ዛሬ ስለተፈጠረው ነገርና ለብዙ ዓመታቶች ያክል ተደብቆ ስለቆየው የቤተሰባቸው ሚስጥር ሌላ ሰው በማወቁ የተናደደችባት ሲሆን በፍጥነት ግን ወደ ውሻ የመቀየሯን ነገር ማስቆም ስላለባት አሁንም ከጂንሲ ዋን ጋር ያላትን ግንኙነት እንድታጠነክር ለውሻ ያለውንም ፍራቻ ረስቶ እንዲላመድ እንድትረዳውም ነግራታለች። አፍቃሪዋና ቅናተኛዋ ቺያ ደግሞ ጠዋት በተመለከተችው ነገር አማካኝነት ቀጥ ብላ ወደ እሱ ጋር በማምራት ፍቅረኛ አለክ ወይ ብላ ትጠይቋለች። እሱም በጥያቄዋ ግራ ቢጋባም ለጊዜው ግን እንደሌለው ሲነግራትና አሁንም ከእሱ ጋር የመሆን እድል እንዳላት በመገመት ስትደሰት ይታያል። አውቆ እየተፈጠረ በሚመስል መልኩ የትምህርት ቤቱ ዳይሬክተር የዛኑ ቀን ላይ ውሻውን ወደ ትምህርት ቤት ይዞት ሊመጣ ችሏል። እናም ውሻው ሀኔናን ሲመለከታት እየሮጠ ወደ እሷ ጋር በማምራት ሲተሻሻትና ሁሉም የቢሮ ሰራተኞች ወደውት ሊነኩት ሲሞክሩ ጂንሲዮ ግን ከነሱ በተቃራኒ በድንገት ሲመለከተውና ሲደናገጥ ይታያል። እናም ሰው እንዳያውቅበት ድንጋጤውን ለመሸፈን እየሞከረ ሲሆን ዳይሬክተሩም ስራ እንዳለውና ከነሱ መካከል አንዳቸው ውሻውን እንዲንከባከቡት ይጠይቃል። ሄናም አውቃ እህቷ እንደመከረቻት ለማድረግ የውሻ አላርጂክ እንዳለባት ስትናገርና በዚህ ምክንያት ዳይሬክተሩ ለሱ እንዲንከባከበው ነግሮት ከቢሮ ለቆ ይወጣል። እናም ቀኑን ሙሉ በሰቀቀን ውሻው ሳይቀር እልህ ይዞት ወደ እሱ ጋር እየሮጠ ሲመጣና አልፋታ ሲለው በዚህም አማካኝነት እሱ ሊያለቅስ ሲደርስ ይታያል። ነገር ግን እሷ ምክንያቶችን እየፈለገችና በተደጋጋሚ ከመሃላቸው እየገባች ውሻውን ከሱ ለማረቅ እየሞከረች ቢሆንም እሱን ሸሽቶ ጠረጴዛው ላይ ሲወጣ ሌሎች መምህራኖች ሊመለከቱ ችለዋል። በቀጣዩም ቀን ላይ አንድ የተለየ ነገር እናስተውላለን። ይህም ነገር የምታፈቅረው ሊቦጊውን በድብቅ ወዳለና ወደ ተዘጋ አንድ ክፍል ውስጥ ሲገባና በውስጡም ከብዙ ዓመታቶች በፊት የነበሩ ጥንታዊ እቃዎች ተደርድረው ከመሳቢያ ውስጥ ጨርቅን በማውጣት የድሮ ማስታወስ ሲጀምርና የድሮ አለባበስን የለበሰች አንዲት ሴት ልትገደል ወታደሮች ሲያባርሯት እናያለን። ከትውስታችን ስንመለስ እዚያው ትምህርት ቤት ውስጥ የሚሰራ አንድ ግለሰብ የሰርግ ፕሮግራም አዘጋጅቶ ስለነበር ሁሉም መምህራኖች ወደ ፕሮግራሙ ተጠርተው ጂንሲ ሲዮዋን ከምትወደውና ከምታስቸግረው ቺያ ለማምለስ ሲል ምንም ያክል ወደ ሰርጉ አብሮ እንዲሄዱ ብጠይቀውም እሱ ግን እምቢ በማለት ለሀኔና የግብዣውን ጥያቄ ሲያቀርብላትና በሀሳቧ ተስማምታለት አንድ ላይ የሚለብሱትን ልብስ ለመግዛት ወደ ልብስ መሸጫ ሱቅ ሲያመሩ ሻጯ ፍቅረኛሞች እንደሆኑ በማሰብ አንድ አይነት ልብሶችን ስታመጣላቸው እናያለን። እነሱ ግን በመደነባበር የተለያየ ልብስ መርጠው እሱ ሙሉ ሱፉን ገጭ አድርጎና እሷን ብትሆን ከገዛቻቸው ልብሶች መካከል እህቷን አስመርጣ አሪፍ ይሆናል ብላ ያሰበችውን በማድረግ በመኪና ወደ ቦታው ጉዟቸውን ያደርጋሉ። በመንገዳቸውም ላይ በሚያስቅ ሁኔታ ምንም ያክል ከመውጣቱ በፊት መንገዱን ለመሸምደድ ቢሞክርም ነገር ግን የተሳሳተ አቅጣጫን እየጠቀመ ወደ ተዘጋ መንገድ ሲያመራና እሷን በዚህ አጋጣሚ መንጃ ፍቃዱን ከሶስት ወራቶች በፊት እንዳወጣው እንድትረዳ አድርጓታል። ሆኖም እንዴትም ብለው ወደ ሰርጉ ፕሮግራም ከደረሱ በኋላ የስራ አጋሯን የትዳር ሁኔታ ተመልክታ የራሷን የሰርግ ቀን እያሰበች በሀሳቧ ወደ ሌላ ቦታ ስትሄድና እሱም ቢሆን የሰርግ ስጦታ በማለት ወደ መድረኩ ላይ ወጥቶ መስፈን ሲጀምር ሁሉም ባልጠበቁት መልኩ በድፍረቱና በድምፁ ማማር መገረም ይጀምራሉ። ታዲያ ለደቂቃዎች ያክል በዚህ መልኩ በቦታው ላይ ፈታ እያሉ ከቆዩ በኋላ
አልፋታ ማለቱቺ አብራት ለይድ ባይቸለም ነገር ግን ወደሱ ጋር በመምጣት በሰውይ ፍለፊት አብረው እንዲመለሱ ሲጠይቀውና እሱም ሳይፈልግም ቢሆን አብራት ለመመለስ በሐሳቧ ሲስማማ ይታያል። እሷም ብትሆን የአይነ ፍቅር ካሲያዛት ሊቦጊውን ጋር ወደ ቤቷ ጉዟን የጀመረች ሲሆን አስቀድመው ወደ ባህር ዳርቻ በመሄድ ተቀምጠው ለደቂቆች ሲነጋገሩና ምንም ያክል ከምትወደው ሰው ጋር መሆኑን እድል ብታገኝም ሐሳቧ በሙሉ ግን ከቺያ ጋር አብረው ሄደው ጂንሲዮዋን ጋር ነበር። ወደ ቤቷ ከተመለሰችም በኋላ በእህቷ በጓደኛዋ እንዲሁም ተማሪዎች ወይም ሳይቀር በተገኘበት ወደ ውሻ የምትቀየርበትን ሚስጥር መስበር እንዳለባቸው እናም በዚህ ጉዳይ ላይ ቾይ እንዲረዳቸው ሲጠይቁትና እሱም ብቸኛ ሊረዳቸው የሚችለው ሰው በመሆኑ በሐሳባቸው በመስማማት የዛኑ ቀን ማታ ላይ በፍጥነት እንቅልፉን እንዲተኛ በመገፋፋት እሷን ወደ ውሻ እንደተቀየረች ወደ ክፍሉ ሲያስገባትና ሰማው ሚስጥሩን እስክትሰብረው ድረስ እነሱ ውጭ ላይ መጠባበቅ ይጀምራሉ። እሷም ባለፉት ጊዜያቶች ውስጥ ከእሱ ጋር ያሳለፈቻቸውን ትውስታዎች ካስታወሰች በኋላ በድንገት ስስመው ይታያል። በሚያሳዝን ሁኔታ ግን ብስመውም ወደ ሰው ሳትቀየር ስቀር እሱም ቢሆን ከእንቅልፉ ነቅቶ ሲመለከታትና ሲጮ ከክፍሉ እየሮጠች ትወጣለች። ቾይም ቢሆን አውቆ እያረጋጋው እውነት እንዳልሆነና ሁሉም ነገር ህልም መሆኑን አሳምኖታል። በቀጣዩም ቀን ላይ ወደ ሰው ከተቀየረች በኋላ እሷም ሆነች እህቷ እንዴት ሰማ ሚስጥሩን ልትሰብረው እንዳልቻለች ግራ የተጋቡ ሲሆን ለእናታቸው ስለ ሁኔታው ደውሎ ይጠይቋትና ሚስጥሩን የመስበሪያ አዲስ መንገድ ማፈላለግ ይጀምራሉ። አሁንም በጂንሲዮ ላይ ተስፋ ያልቆረጠች ሲሆን ብትስመውም ያልተቀየረችበት ምክንያት ምናልባት ስስመው ተኝቶ ስለነበርና ካለምንም ምክንያት ፈቃደኛ ሆኖ በራሱ ሰዓት ወደ ውሻነት ተቀይራ ያለ ከሳማት ሁሉም ነገር እንደሚፈርስ ማሰብ ጀምራለች። ከልቧ የውሻ ፍራቻውን ለማስወገድ አስባ የስነ ልቦና ዶክተሮችን እንዲያናግር ስትረዳው ይታያል። እናም ይሄ የውሻ ፍራቻ የጀመረው በልጅነቱ አንድ ትልቅ ውሻ ወደ እሱ ጋር እየሮጠ መጥቶ ካስደነገጠው ጊዜ ጀምሮ ሲሆን ይሄንን የውሻ ፍራቻውን የማላቀቅ አጋጣሚ በመጠቀም ከእሷ ጋር ያለውን ቀረቤታ እየጨመረ ሲሆን ወደ ቤቱ ከገባ በኋላ ሻወር እየወሰደ እንኳን ዛሬ ቀን ላይ ከእሷ ጋር ያሳለፋቸውን ጊዜያቶች ተመስጦ እያስታወሰ ይገኛል። ሁለቱን እያቀራረባቸው ያለው ይሄኛው ምክንያት ብቻ ሳይሆን በትምህርት ቤት ውስጥ ሃንጄ የተባለች ቆንጆና ቀበጦና ትምህርት ቤቱን በመወከል በትወናና በቲያትር የምትሳተፍ ነገር ግን ሰዎች ከሚያውቋትና ከሚወዱላት ባህሪዋ በተቃራኒ ከእኔ በላይ ተወዳጅና የሚበልጠኝ ሰው የለም ብላ የምታስብ ከጓደኞቿ ጋር አንድ ላይ በመሆን የገዛ ጓደኛ ጂዋንን ጉልበተኛ ሆና የምታሰቃይ አይነት ተማሪ ናት። ታዲያ ስለዚህ ጉዳይ ቀን በቀን እያስተዋለ የመጣው ጂንሲዮዋን ከሄና ጋር አንድ ላይ በመሆን ስለ ጉዳዩን ለማረጋገጥ አንድ ላይ መስራት ሲጀምሩና አንድ ቀን ላይ ባዶ ክፍሉ ዘግተውባት የሚጠጣ ነገርን እላዩ ላይ እየደፉ ሲያሰቃዩት ተመልክተው ምንም ያክል በማስረጃ ሊይዛቸው ቢችልም ተጠቂዋ ጂዋን ግን ከመሰከረችባቸው ነገ ማሰቃየታቸውን እንደማያቆሙ በመፍራት ተነጋግረው ለትወና የሚያደርጉት ነገር እንደሆነ በመናገር የአስተማሪውን ጥርጣሬ ነፃ ልታወጣው ችላለች። አሁንም ግን እሱ ፊቷ ላይ ያለውን የሀዘን ስሜት ከተመለከተ በኋላ በእሷ ላይ ተስፋ ያልቆረጠ ሲሆን በድጋሚ ባዶ ክፍል ውስጥ አሰቃይተውና ትተዋት እሷን በፍራቻ ተሞልታ እያለቀሰች እያለ ለሁለት አግኝተዋት ስለ ሁኔታው ለብቻዋ ወስደው ሲያናግሯትና ከዚህ በላይ ደብቃላቸው መቆየት ስላቃታት ከድሮ ጀምሮ እንደሚያሰቃዩት አንድ በአንድ እውነታውን ትናገራለች። በዚህም ምክንያት ከሌሎች መምህራኖች ጋር ስብሰባ ላይ አድርገው ዳይሬክተሩ ሳይቀር በተገኘበት ስለዚህ ጉዳይ መወያየት ሲጀምሩና ዳይሬክተሩ ግን ሃንጂ የተባለችዋ ተማሪ በትወናዋ ለትምህርት ቤቱ ብዙ ጥቅሞችን በማስገኘቷ ላለማባረር ሲል ግዴታ ማስረጃ ማምጣት እንዳለባቸው ነበር የተናገረው። ይህም ክስተት ጂንሲዮዋንን እንዲናደስ ሲያደርገው እሱም ቢሆን ድሮ ተማሪ እያለ በተመሳሳይ መልኩ በጉልበተኛ ተማሪዎች ጭቆና ይደርስበት ስለነበር ይህን ጊዜ እያስታወሰና ለሄና እየነገራት ያኔ እሱ የሚረዳውና የሚያግዘው ሰው ባይኖረውም አሁን ላይ ግን ጂዋንን ምንም ቢፈጠር ብቻዋን እንደማይተዋት ይነግራታል። እናም ሄና ስለዚህ ከሰማች በኋላ እሷን ብትሆን ልትረዳው ተስማምታ ማስረጃዎችን ለማግኘት ማፈላለግ ይጀምራሉ። እንደ እቅዷ ከሆነ ወደ ውሻ ከተቀየረች በኋላ ማንም ስለማይጠራጠራት እራሷ ላይ ካሜራዎችን እንዲገጥሙላት በማድረግ እና ሃንጂሂ እና ጓደኞቿ ወደሚውሉበት ቦታ በማምራት የሚነጋገሩትንና የሚያደርጉትን ነገር በድብቅ በቪዲዮ መቅረጽ ይጀምራሉ።
ይናገራሉ። ታዲያ በእነዚህ ምክንያቶች ማስረጃዎችን ማግኘት ስለቻሉ ለዳይሬክተሩ አሳይተው ለጥፋቷ እንድትቀጣ ማድረግ ችለዋል። ያጋጠማቸውንም ችግር በመፍታታቸው በመቀጠል እሷ ወደ ውሻ የምትቀየርበትን ሚስጥር ለማስቆም በቅርቡም የትምህርት ቤቱ መምህራኖች በሙሉ በስራ አማካኝነት አንድ ምሽትን ከከተማ ወጣ ብለው አብረው ስለሚያሳልፉ ያኔ ወደ ውሻ ተቀይራ ሚስጥሯን ሁሉም ሰው ከማወቁ በፊት እራሷን ለማዳን ተወስንና ቾይን እንዲረዳት ትጠይቋለች። ቾይን በሀሳቧ በመስማማት ለአጎቱ ሚስጥሩን ባይነግረውም ነገር ግን ስለ ውሻዋ ሲነግረውና ከልጅነቷ ጀምሮ ተለማምደ የሰነጠለች በመሆኗ ለትንሽ ጊዜያት ያክል በእነሱ ቤት ውስጥ እንድትቆይ ፍቃድ ማግኘት ቻለ። ታዲያ በአብዛኛው ማታ ማታ ወደ ውሻ ከተቀየረች በኋላ እነሱ ቤት ውስጥ የምትቆይ ሲሆን በምትቆይባቸው በእነዚህ ቀናቶች ውስጥ አንድ ቀን ላይ ጠዋት ላይ ወደ ሰው ከተቀየረች በኋላ ጂንሲዮዋን ተመልክቷት የነበረ ቢሆንም ሁዲን አድርጋ ስለነበር ግን ቾይ መስሎት ልብ ብሎም ፊቷን ላይ አስተውለው አልቻለም። እቅዷ በጥቂት ቀናቶች ውስጥ ከውሻዋ ጋር ልታላምደው አስባ ነበር። ነገር ግን ምንም ያክል በቤት ውስጥ ብቆይም እቅዷ ከመሳካቱ በፊት የጉዟቸው ቀን ስለደረሰ ተማሪዎችም ሳይቀሩ የተዘጋጀላቸው መኪና ወደ ቦታው ያመራሉ። እሷን ጨምሮ ሌላ ሁለት ሴት መምህራኖችም በአንድ ዶርም ውስጥ አንድ ላይ እንዲያድሩ የተደረጉ ሲሆን ይሄም ነገር የበለጠ ስጋቷን እየጨመረው መምጣት ጀምሯል። ሲም ምክንያት አላርማ ሞልታ ሳያውቁባት ከክፍሉ በመውጣት ተደብቃ ወደ ውሻነት ብትቀየርም በቀጣዩ ቀን ላይ ግን ሶስት ተማሪዎች በድብቅ ከዶርማቸው በመውጣት ለመዝናናት ወደ ገበያ ማዕከሉ አምርተው ስለነበር ከሲዮዋን ጋር አንድ ላይ በመሆን በየቦታው እነሱ ማፈላለግ ይጀምራሉ። ታዲያ በዚህ አማካኝነት ሰዓቷ አረፍቶባት እንዴትም ከሱ በመደበቅ ወደ ውሻነት ስትቀየርና እሱም አፈላልጎ ወደ ውሻ ተቀይራ ሊያገኛ ቢችልም አንዲት በእድሜ ገፋ ያለች ሴትዮ ግን ይዛት ወደ ቤቷ ጉዞዋን ትጀምራለች። እሷም ወደ ውሻነት ተቀይራ እንዲረዳት በጩኸት ምልክትን እየሰጠችው ነበር። ነገር ግን አንድም የውሻ ፍራቻ ስለነበረበት ሰጮ የበለጠ እየፈራት መምጣት ጀምረዋል። እናም በዚህ ምክንያት ጭራሹኑ ሳያስተውል ሌሊቱን ሙሉ እሷን ማፈላለግ ሲጀምርና የወሰደቻት ሴትዮም በሀገራቸው ባህልና ልምድ መሰረት ያገኙትን ስለሚመገቡ ልትበላት መሆኑን እርግጠኛ ባንሆንም ስለት ይዛ ግን ወደ እሷ ጋር ስታመራና እሷም ህይወቷን ለማትረፍ ገመዷን በጥሳ ስታመልጣት ይታያል። ወደ ጉድጓድ ውስጥም ወድቃ ስለነበር እግሯ ላይ ጉዳት አጋጥሟት ከሰዓታቶች በኋላ ወደ ሰው ተቀይራ ስትጠራ እያፈላልጋት የነበረው ጂሲዋን አግኝቷት ከትቦ ውስጥ እንድትወጣ ሲረዳትና ተሸክሞና ደግፎ ወደ ዶርማ ሲወስዳት ይታያል። እያጠራጠረን የመጣው ነገር የምትወደው ቦጊውን ሁሌም ቢሆን በድብቅ እሷን ይከታተላት ነበር። ከጥቂት ሰዓታቶች በኋላ ከዶርማቸው ወጥተው የነበሩ ሶስቱ ተማሪዎች ወደ እሷ ጋር በመምጣት ትላንትና ለተፈጠረው ነገር ይቅርታ ጠይቋት የገበያ ማዕከል ውስጥ ዋሌታቸውን ረስተውት ስለመጡ እንድትፈልግላቸውና እንድታመጣላቸው ይጠይቋታል። እሷም በሀሳባቸው በመስማማት በጊዜያቶች ውስጥ ጓደኛዋ ከሆነው ከሲዮዋን ጋር ወደ ገበያ ማዕከሉ ታመራለች። ይሄም አጋጣሚ የበለጠ እንዲቀራረቡ እየረዳቸው ነበር። ነገር ግን ያላስተዋሉት ነገር ቢኖር ስለ ሚስጥራቸው በሙሉ የሚያውቀው የእህቷ የቀድሞ ፍቅረኛ ሳንግሶ የገበያ ማዕከል ውስጥ ተመልክቷቸው እህቷ ላይ ቂም ይዞ ስለነበር ሊያዋርዳትና ለበቀል በድብቅ ፎቶ ሲያነሳቸው ይታያል። ከአንዳንድም የቀረጸውንና ያነሳውን ነገር ወደ ዩቲዩብ ላይ ሲለቀውና የአጋጣሚ ነገር ሆኖ ድሮ ላይ ሲዮዋንን ከሚያሰቃዩት ተማሪዎች መካከል ኢዮዋን የተባለ አንድ ዩቲዩበር ይመለከተዋል። ታዲያ ስለዚህ ጉዳይ ፎቶዎቹን ከለቀቀው ሰው ጋር ተደዋውሎ ሲነጋገር እናያለን። የስራው ጉዞ አልቆ ወደ ቤታቸው ከተመለሱ በኋላ እንኳን እናታቸው ሚሱ ልጠይቃቸው ወደ ቤት መጥታ ልጇ ላይ በተፈጠረው ነገር ከመጠን በላይ የተናደደች ሲሆን በፍጥነት ፍቅረኛዋ መልሳ ስማ ሚስጥሩን መስበር እንዳለባት ነግራታለች። ሄናም ይህ ሁሉ ነገር የተፈጠረው ፍቅረኛዋ ያልሆነን ሰው ስማ እንደሆነ እንዳይታወቅባት ምንም ያክል አውቃ ቾይን ፍቅረኛዋ እንደሆነ እንዲያስመስል አድርገው የነበረ ቢሆንም ብዙም ሳይቆይ ግን እናቷ ስለዚህ ጉዳይ በስልክ ሲያወራ ተደብቃ ሰምታው እውነታውን በሙሉ ልታውቅ ችላለች። ቾይም ቢሆን ስለ ሚስጥሯ ካወቀበት ጊዜ ጀምሮ በችግሮቹ አማካኝነት ቀረቤታቸው የጨመረ ሲሆን በእነዚህ ምክንያቶች ሳይፈልግም ቢሆን እየወደዳት መምጣት ጀምሯል። ነገር ግን የአጎቱ ልደት ለማክበር ሶስቱም ተሰብስበው አሪፍ ጊዜን እያሳለፉ እያለ በሁለቱ መካከል ያለውን ደስታና ከቀረቤታቸው እንደሚዋደዱ ስለገባው ምንም ያክል ለአጎቱ ደስተኛ ቢሆንም ስለሚወዳት ግን ለራሱ ሲያዘን ይታያል።
እሷም ብትሆን የአይን ፍቅር አስይዟት ከነበረው ከመምህር ሊቦጊዮን በሲዮዋን ምክንያት ጭራሹን የረሳችው ሲሆን ስለደበቀችው ሚስጥሯ ሁሉንም እውነታ ልትነግረው አሪፍ የሆነ አጋጣሚን እየተጠባበቀች ይገኛል። በሚያሳዝን ሁኔታ ግን ኢዩን ሁዋን መጀመሪያ ላይ የሰማውን ነገር ልክ እንደ ቀልድ ቆጥሮት የነበረ ቢሆንም ከእህቷ የቀድሞ ፍቅረኛ ጋር ከተነጋገረ በኋላ እንዲሁም በድብቅ እሷን መከታተል ጀምሮ ስለነበር የምርም ስትቀየር ተመልክቷት የተጠራጠረውን ነገር አምኖ የተቀበለ ሲሆን የበለጠ እርግጠኛ ለመሆን ግን አውቆ ወደ ቤተሰቦቿ ካፌ በማምራት ሳያስነቃ መረጃዎችን ለማረጋገጥ ሲሞክርና ሱቃቸው ውስጥ የደህንነት ካሜራዎችን ደብቆ ሲወጣ ይታያል። ታዲያ ይህንን ሚስጥር በመጠቀም ገንዘብን ለማግኘት ያቅድና ያኔ ተቀይራ ያለ ልብሷን ትታው ስለሄደች ፎቶዎችን አንስቶ ሲልክላት እሷም ስለ ሚስጥሯ በመታወቁ ከመጠን በላይ ተደናግጣ ከእህቷና ከጓደኛዋ ቹንሶንግ ጋር አንድ ላይ በመሆን ወደ ቀጠራት ቦታ ስታመራ እሱም ከእህቷ የቀድሞ ፍቅረኛ የቀዳውን ነገር በሙሉ እያሰማት ስለ ሚስጥሯ ማስረጃ እንዳለው እናም ያላትን ገንዘብ በሙሉ እንድትሰጠው በመናገር አስፈራርቶ ሲያስማማት እናያለን። በሌላ በኩል ባለፉት ጥቂት ሳምንታቶች ውስጥ ሚንጂያ የተባለች አዲስ ተማሪ ወደ ትምህርት ቤቱ የመጣች ሲሆን ምትሃት በሚመስል መልኩ ከሌሎቹ ተማሪዎች በተለየ ወደፊት አንድ ሰው ላይ ምን እንደሚፈጠር የማወቅና የመገመት የተለየ ኃይል አላት። ታዲያ ያኔ ለስራ ጉዳይ መምህራኖቹና ተማሪዎቹ ከከተማ የወጡ ጊዜ ለመጀመሪያ ጊዜ ሄናን ትኩር ብላ ተመልክታት ከውሻ ጋር ምን አይነት ግንኙነት ነው ያለሽ በማለት ጠይቃት የነበረ ቢሆንም ሄና ግን ግራ ብትጋባም ነገሩን በማስቀየስ ከልጅቷ ጥያቄ ማምለጥ ችላለች። እናም አሁን ላይ ይቺ ልጅ ከቾይ ጋር ጓደኝነቷን ያጠበቀች ሲሆን በተደጋጋሚ አንድ ሚስጥራዊና የተደበቀ ክፍልን በሀሳቧ እየመጣባትና እየተመለከተች ስለነበር ከቾይ ጋር በመሆኑ ወደዛ ቦታ ታመራለች። ይሄም ቦታ መምህር ቦጊዮን ሚስጥራዊና ጥንታዊ እቃዎቹን ደብቆ የሚያስቀምጥበት ነበር። ነገር ግን ቦታውን ቆልፎ ስለነበር ለመክፈት እየታገሉ እያለ እጅ ከፍንጅ ይዟቸው ከቦታው ለቀው እንዲሄዱ ያደርጋቸዋል። ሲዮዋን ደግሞ አስቀድሞም ኢዩን ሁዋንን ትምህርት ቤት ውስጥ ስለሚያውቀው አሁን ላይ ሄናን ሲከታተላት ይመለከትና ከአጠገቧ እንዲርቅ አንቆ ሲያስፈራራው፣ ይሄም አልበቃ ብሎት በቀጣዩ ቀን ላይ አንድ የተሸፋፈነ ሰው ወደ እሷ ጋር ሲመጣ ተመልክቶ በእሱ የተላከ ሰው መስሎት ሊያጠቀው ሞክሮ የነበረ ቢሆንም ነገር ግን ሰውየው አባቷ መሆኑን ሲያውቅ በዚህ መልኩ ተደናብሮ ይቅርታ ሲጠይቀው እናያለን። ታዲያ በኢዩን ሁዋን አማካኝነት በተደጋጋሚ የማስፈራሪያ ዛቻና ጫና ደርሶባት ስለነበር ስለ ሁኔታው ለቤተሰቦቿ ስታስረዳና የሁሉም ነገር መነሻ የሆነው የእህቷ የቀድሞ ፍቅረኛ ሳንግሱክ በመሆኑ እናትና አባቷ ከቾይ ጋር አንድ ላይ በመሆን ልክ እንደ ጋንግስተርና ጉልበተኛ ደብድበው ሊያስፈራሩት ወደ ቤቱ ያመራሉ። እሱም በሩን ዘግቶባቸው ለፖሊስ እንደሚጠቁም እየተናገረ የነበረ ቢሆንም ቾይ ግን በድብቅ ህገወጥ የቁማር ጨዋታዎችን እየተጫወተ እንደነበር ከኮምፒውተሩ ላይ ተመልክቶ ስላወቀበት በቀላሉ በሱ እያስፈራሩት የኢዩን ሁዋንን አድራሻ እንዲሰጣቸው ያደርጋሉ። በተመሳሳይ ሰዓት ላይ አሁንም ቢሆን እያስፈራራት እንደሆነ ያወቀው ሲዮዋን ለመጨረሻ ጊዜ ዋጋውን ሊሰጠው ጥቁር በጥቁር ለብሶ ወደ ቤቱ ሲያመራና ደጋግሞ እሱን መደብደብ ሲጀምር ኢዩን ሁዋንም ከሱ በማምለጥ አውቆ ጸጥ ወዳለ ቦታ ያመራና ወጥመድ ውስጥ በመክተት ጓደኛውን ትልቅ ውሻን ይዞ እንዲመጣ በማድረግ የውሻ ፍራቸውን ተጠቅመው እያስፈራሩት ሳያስበው ከኋላው በእንጨት በመምታት እራሱን እንዲስት ያደርጉታል። የመኖሪያ ቤት ውስጥ ደግሞ የእሷ ቤተሰቦች ደርሰው ጥላ የተለጣጠፉትን የልጆቻቸውን ፎቶ ከተመለከቱ በኋላ አንድ በአንድ ማስረጃ እንዳይገኝ አድርገው እቃዎቹን ሲያስወግዱ ይታያል። በሌላ በኩል እሱ ደግሞ እራሱን ስቶ ያለውን የሲዮዋንን ፎቶ ለሄና ልኮላት እንደሚገለው እያስፈራራ ወደሚፈልገው ቦታ እንድትመጣ ያደርጋታል። ከደቂቆችም በኋላ ወደ ቦታው ስትደርስ ሰዓቷ አመሻሽ ስለነበር ከፊት ለፊቷ ካሜራ አስቀምጦ እየቀረጻት ወደ ውሻነት እስክትቀየር መጠባበቅ ይጀምራል። ነገር ግን ወዲያውኑ ራሱን ስቶ የነበረው ሲዮዋን ነክቶ እሱም ማጥቃት ሲጀምርና እሷም እንዳያት ከመቀየሯ በፊት እየሮጠች ከቤቱ ብትወጣም ነገር ግን ተከትሏት ከኋላዋ በመምጣት ስትቀየር ይመለከታታል። ከጠበቅነውም በተቃራኒው ውሻ ብትሆንም ሳይፈራት ከመሬቱ ላይ አንስቶ ሲስማትና በዚህ አጋጣሚ ሚስጥሩ ተሰብሮ ወደ ሰውነት ስትቀየር እናያለን። ወዲያውኑም የካሜራው ትዕይንቶች ከአመታቶች በፊት በትውስታ ወደኋላ
باليوستوننا بس اجزي ليبوغيون اند املاك يميتاينا يميملك اندنبر يانا هنا بيت سبلا يالون ميستر انتي فتر يادرغو سومونون انيالن كتوستاچن سنملس بوغيون ود ايون وان غار بممرات يميادرغو نغير اندي يقوم سينغرو ايون وان كل ياتقاو بيموكرم يتليا هايلن بمتكم بتقاراني سوراسو كاتقاو بوالا سلا هنا بيت سبوچ يمياقون نغير بمولو اندي رسا يادرغوال ይሄ ማልበቃ ብሎት ወደ ቤቱ ከተመለሰ በኋላ ከትምርት ቤታቸው ዳይሬክተር ጋር ሲገናኝና ምንም ያክል ትምርት ቤት ውስጥ ልክ እንደ አንድ ተራ አስተማሪ ቢመስልም አውነታው ግን ዳይሬክተሩን እንኳን የሚያዘው እሱ መሆኑን እንረዳለን። እንዲሁም ዳይሬክተሩ ወደ መጣበትና ወደ ጫካዎቹ እንዲሁም ወደ ተራራው ጫፍ እንዲሄድ ቢነግረውም የሱ ምላሽ ግን ያስቀዩትን ሰዎች ካልተበቀለና እቅዱን ካላሳካ በስተቀር እንደማይመለስ ነበር። ከቀጣዩ ቀን ጀምሮ ሁሉም ነገር ወደ ደስታ እየተቀየረ ይመጣ ይመስላል። ምንም ያክል ሲውዋን እስከዛሬ ሄና ደብቆ የነበረውን ነገር ቢያውቅም ስለደበቀችው እሷን ከመቀየም ይልቅ ሁለቱም እርስ በርስ ያላቸውን ፍቅራቸውን ተናዘው የፍቅር ግንኙነትን የጀመሩ ሲሆን ደስተኛ ህይወትንም እያሳለፉ ይገኛል። በአንድ ትምህርት ቤት ውስጥ መምህር በመሆናቸው የትምህርት ቤቱ ህግ በመምህራኖች መካከል የፍቅር ግንኙነት እንዲጀመር ባይፈቅድም እነሱ ግን ግንኙነታቸውን በሚስጥር በመያዝ ልክ እንደ ድሮ ኑራቸውን ለመቀጠል ቢሞክሩም ነገር ግን እርስ በርስ ያላቸው ፍላጎትና ስሜታቸው የገፋፋቸው በትምህርት ቤት ውስጥ በሚያሳዩት ድርጊት አማካኝነት ተማሪዎችም ሆኑ የምታፈቅረውና አልፋታም ያለችው መምህር ቺያ ስለ ግንኙነታቸው መጠርጠርና ማወቅ ጀምረዋል። በሌላ በኩል ጂያ ደግሞ አሁንም የተለያዩ ምስሎችን መመልከቷን ያላቆመች ሲሆን ቀጥ ብላ ወደዛ ሚስጥራዊ ቤት ስታመራና ወደ ውስጥ በመግባት የአንዲትን የራሷን የመልክ ገጽታ ያዘች ሴት ፎቶ ስትመለከት ከራሷ ጋር አንድ አይነት ስለነበር በመደናገጥ ራሷን ትስታለች። አዲሶቹ ፍቅረኛሞች ደግሞ የዛኑ ቀን ማታ ላይ ወደ እሱ ቤት አንድ ላይ በማምራት አሪፍና ጣፋጭ ምሽትን ለማሳለፍ እየሞከሩ እያለ ቦኪውና ቾይ ወደ ቤቱ በመምጣታቸው ሳይሳካለት ሲቀርና እንዳይዋት እሷን አንድ ክፍል ውስጥ ደብቆ እንቅልፋቸውን እስኪተኙ ድረስ መጠባበቅ ይጀምራል። እናም ፊልሞችን እያዩ ከሰዓታቶች በኋላ እንቅልፍ ሲወስዳቸው ወደ እሷ ጋር ከአንዳንድ በመሄድ ያቋረጡትን ሲቀጥሉና አስቀድሞም እቤት ውስጥ እንደተደበቀች ያወቀውና አውቆ የተኛ ያስመሰለው ቦኪው ግን አይኑን ሲገልጥ ይታያል። ክፍል አንድን እዚህ ላይ እናበቃለን። ቤተሰቦች የዚህን ቪዲዮ ቀጣይ ክፍል ያው እንደሌላ ጊዜ በሁለተኛው ዩቲዩብ ቻናላችን ላይ ያገኙታል። በኢንዲስክሪኑ ላይና በዲስክሪፕሽን ቦክሱ ላይ ባስቀመጥንላችሁ ሊንክ አማካኝነት ገብታችሁ መመልከት ትችላላችሁ። ለዚህ ለአጭር ፊልም አንድና ለሁለተኛው ቻናላችን አዲስ የሆናችሁ ቤተሰቦች ሰብስክራይብ በማድረግና ቪዲዮ ከተመቻችሁ ላይክ ያደረጋችሁ ሐሳብና አስተያየታችሁን በኮሜንት ሴክሽን ላይ አስቀምጡልን። በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።